የምንጀምረው በጀነራል ፊዚክስ ይሆናል። ይህን ቪዲዮ ደግሞ ለመጀመሪያ ጊዜ የምታዩ ልጆች ካላችሁ ሰብስክራይብ በማድረግ ቻናሉ እንዲያድግ የበኩላችሁን አስተዋጽኦ እንድታደርጉ ጠይቃችኋል። ስለዚህ መጀመሪያ የምናየው ምንድን ነው? በካይማቲክስ እና ዳይናሚክስ ኦፍ ዘ ፓርቲክል የሚለውን እንጀምራለን ማለት ነው። ስለዚህ መካኒክስ ማለት ኤ ብራንች ኦፍ ፊዚክስ ዊች ስተዲስ አባውት ኢሞሽን ኦፍ ኤ ቦዲ ኤንድ ኤ ቦዲ አት ረስት ማለት ነው። ምን ማለት ነው? መካኒክስ ማለት አንዱ የፊዚክስ ፓርት ሆነ የሚያጠናለን ምንድን ነው? አንደኛ ዘሞሽን ኦፍ ቦዲ አዝ ዌል አስ ቦዲ አት ረስት ማለት ነው። ስለዚህ የአንድን ኦብጀክት እንቅስቃሴ የሚያጠናል ወይ ደግሞ ያ ኦብጀክት ምን እያለ አትረስት እያለ ወይ ደግሞ ምንም እንቅስቃሴ ላይ ሳይኖር የምናጠናበት አንዱ የፊዚክስ ፓርት ነው ማለት ነው። ስለዚህ ይህ መካኒክስ ደግሞ በሁለት ሜጀር ካታጎሪ እንከፍለዋለን። አንደኛ ምንድነው ዳይናሚክስ ነው፣ ሁለተኛ ደግሞ ስታቲክስ ነው ማለት ነው። ስለዚህ ዳይናሚክስ ማለት ብራንች ኦፍ መካኒክስ ዊች ስተዲስ አባውት ኢሞሽን ኦፍ ቦዲ አንደር አክሽን ኦፍ ፎርስ። እዚህ ጋር በደንብ አስምሩበት፣ አንደር አክሽን ኦፍ ፎርስ ማለት ነው። ስለዚህ እንቅስቃሴ እያለም ስለምኑ ያጠናል? ስለ ፎርሱም ያጠናል ማለት ነው። ስለዚህ እንቅስቃሴ እንዲኖር ያደረገውን ፎርስ እናነባለን፣ በሌላኛው ደግሞ እንቅስቃሴውንም አብረን እናጠናለን ማለት ነው። ምን ላይ? ዳይናሚክስ የሚለው ፓርት ላይ ማለት ነው። ሌላኛው ደግሞ ስታቲክስ ነው። ስታቲክስ የብራንች ኦፍ መካኒክስ ዊች ስተዲስ አባውት ዘ ቦዲ ዌን አትረስት ወይ ደግሞ ማለት ነው ኖ ቦዲስ አር ኢን ሞሽን ማለት ነው። እንቅስቃሴ በሌለበት የምናጠናበት አንዱ የፊዚክስ ፓርት ነው ማለት ነው። ለምሳሌ አንድ ኦብጀክት እዚህ ጋር ቢኖረኝ ሰርፈስ ላይ ተቀመጠ ብለን እናስቡ። ስለዚህ ኦብጀክት ስናጠና ለምሳሌ ፎርስ አክት ይደረጋል እዚህ ኦብጀክት ላይ። ለምሳሌ ፎርስ ኦፍ ኖርማል አለ ከሰርፈሱ ጋር ፐርፐንዱላር የሆነ ማለት ነው። ሁለተኛ ደግሞ ፎርስ ኦፍ ግራቪቲ ደግሞ አለ ኤምጂ አለ። ስለዚህ ደግሞ ኤር ሪስታንስ ደግሞ አለ ማለት ነው በሌላ አባባል። ስለዚህ ያንን ቦዲ አትረስት ነው የምናጠናበት አንዱ የፊዚክስ ፓርት ምን ይባላል? ስታቲክስ ይባላል ማለት ነው። ሌላው በዚህ ስር ምን አለ? ካይኔማቲክስ ነው። ካይኔማቲክስ ሰብ ዲቪዥን ኦፍ ዳይናሚክስ ዊች ስተዲስ አባውት ኢሞሽን ኦፍ ቦዲ ዊዝአውት ኮንሲደሪንግ ዘ ኢፌክት ኦፍ ፎርስ ማለት ነው። ስለዚህ እዚህ ጋር ምንድን ያለ ማለት ነው? እንቅስቃሴ ብቻ ነው የምናጠናው ማለት ነው። ያ ማለት ምንድነው? ወይ ቬሎሲቲ ነው ወይ አክሰሌሬሽን ወይ ደግሞ ዲስታንስ ወይ ደግሞ ዲስፕሌስመንት ነው የምናጠናው ካይኔማቲክስ ላይ ማለት ነው። ስለዚህ በዚህ ስር ደግሞ ምን አለ? ፖዚሽን የሚባል አለ ማለት ነው። መጀመሪያ ስንጀምር ካይኔማቲክስ ላይ ፖዚሽን አለ። ፖዚሽን ማለት ሎኬሽን ኦፍ አን ኦብጀክት ዊዝ ሪስፔክት ቱ ስፔሲፊክ ሪፈረንስ ፖይንት ማለት ነው። ስለዚህ የሆነ ስፔሲፊክ ሪፈረንስ ፖይንት ተጠቅመን የአንድን ኦብጀክት ሎኬሽን ስንገልጽ ምን ይባላል? ፖዚሽን ይባላል ማለት ነው። ለምሳሌ አንድ ኦብጀክት እዚህ ጋር ቢኖረኝ የሆነ ሰውዬ ደግሞ እዚህ ጋር አለን በል፣ ሌላኛው ሰውዬ እዚህ ጋር አለን በል። ስለዚህ ይህንን ኦብጀክት ሎኬሽን ግለጽልኝ ብሎ ይሄኛው ሰውዬ ምን ሊለኝ ይችላል? 3 ሜትር ከኔ ርቆ በየት አቅጣጫ አለ ሊለኝ ይችላል። በዌስት አቅጣጫ አለ ሊለኝ ይችላል ማለት ነው። ሌላኛው ደግሞ እዚህ ጋር ያለው ሰውዬ ደግሞ ከኔ 1 ሜትር ይርቃል፣ በየት አቅጣጫ ይገኛል? በኖርዝ አቅጣጫ ይገኛል ብሎ ሊገልጽልኝ ይችላል ማለት ነው። ስለዚህ ፖዚሽን ማለት የሎኬሽኑ አን ኦብጀክት ዊዝ ሪስፔክት ቱ ሪፈረንስ ፖይንት ማለት ነው። ሌላኛው ደግሞ ምንድነው? ዲስፕሌስመንት ነው። ዲስፕሌስመንት ሚንስ ኤ ቼንጅ ኢን ፖዚሽን ዊዝ ኤ ጊቭን ፍሬም ኦፍ ሪፈረንስ ወይ ደግሞ ምን ይባላል? ሾርተስት ዲስታንስ ይባላል ማለት ነው። ስለዚህ ፖዚሽናችን የሆነ ኦብጀክት አለኝ እዚህ ጋር ከሎኬሽን ኤ ወደ ሎኬሽን ቢ ለመሄድ ማለት ነው ምን ያስፈልጓል? የሆነ ፎርስ ያስፈልጓል አይደል? ስለዚህ ከዚህኛው ፖይንት ወደዚህኛው ፖይንት ሲመጣ ከዚህ ፖይንት ወደ ፖይንት ወደ ቢ ፖይንት ሲመጣ ምን ያለ ማለት ነው? የሆነ ዲስታንስ አለ አይደል? የሆነ ቼንጅ ኦፍ ዲስታንስ አለ ወይ ደግሞ ዲስፕሌስመንት አለ በአቅጣጫ ካየ ነው። ስለዚህ ቼንጂን ሎኬሽን ኦፍ አን ኦብጀክት ዊዝ ናውናስ ዲስፕሌስመንት ይባላል ማለት ነው። ስለዚህ ዲስፕሌስመንት ምን አለው? አንደኛ ማግኒቱድ አለው፣ ሁለተኛ ደግሞ ምን አለው? ዳይሬክሽን አለው ማለት ነው። ስለዚህ ኤግዛምፕል ብናይ ለምሳሌ 14 ኒውተን ወደ ዌስት አቅጣጫ፣ ይህ ምን ይናገረናል? ማግኒቱድ ይናገረናል፣ ዌስት ደግሞ ዳይሬክሽኑን ይነግረናል ማለት ነው። ሌላኛ ደግሞ እዚህ ላይ የምናየው ምንድነው? ዲስታንስ ነው። ዲስታንስ ሚንስ ኤ ሌንግዝ ኦፍ ኤ ፓስ ፎሎድ ባይ አን ኦብጀክት ማለት ነው። ኢናዞርድስ ቶታል ዲስታንሱ እንደማለት ነው። በኔጌቲቭ ሚን በፖዚቲቭ ዳይሬክሽን ሚን ቶታል ዲስታንሱ ነው የምናወራው ማለት ነው። ወይ ደግሞ ቶታል ሌንግዙ ነው የምናወራው ማለት ነው። ስለዚህ ሁለቱን ደግሞ እንያቸው ከዲስታንስና ከዲስፕሌስመንት ማለት ነው። ዲስታንስና ዲስፕሌስመንት የሚለያቸው ምንድን ነው? ዲስታንስ ምንድን ነው? አቅጣጫ የለውም። ዲስፕሌስመንት አቅጣጫ አለው ማለት ነው። ስለዚህ ማግኒቱዱን ደግሞ ስናወዳደር ምን ሆነ? ለምሳሌ ዲስታንስ ግሬተር ኢኳል ቱ ማግኒቱድ ኦፍ ዲስፕሌስመንት። ይኸኛው በደንብ አስምሩበት። ሌላኛው ደግሞ ዲስታንስ ኦልዌይስ ግሬተር ዛን ዜሮ፣ ኦልዌይስ ግሬተር ዛን ዜሮ ይላል። ገብታችኋል? በኔጌቲቭ ዳይሬክሽን ሂድ በፖዚቲቭ ሚድ ሁሌ የምንቆጥረው ምንድን ነው? ቶታል ዲስታንስ ነው ማለት ነው። የሄደበትን ጠቅላላ ዲስታንሱ ነው የምንናገረው። ዲስፕሌስመንት ላይ ግን ምን ይሆናል? ማግኒቲዩድ ይሆናል ማለት ነው። ለምሳሌ አንድ ኦብጀክት እዚህ ጋር አለኝ
ወደዚህ ሄዶ ፖይንት ቢ የሚባል ቦታ ለመድረስ ከኤ ተነስቶ ማለት ነው። እዚህ ጋር ሲ ያለች እንበል። ወደ ሲ ከሲ ወደም ወደ ቢ ሊሄድ ይሄ ጠቅላላ ዲስታንሱ ምን ለምሳሌ 5 ሜትር ከዛ 4 ሜትር ብንለው ማለት ነው። ዲስፕሌስመንት ምን ሆነ ማለት ነው? ሾርተስት ዲስታንስ ነው ማለት ነው። ይሄ ደግሞ ምንድነው? ሎንግስት ዲስታንስ ማለት ነው። ስለዚህ የዚህ ማግኒቱድ ማን ይበልጣል ማለት ነው? ዲስታንስ ይበልጣል ማለት ነው። ምን ማለት ነው? 5 ስኩዌር ሲደመር 4 ስኩዌር አንደር ሩት ኦፍ ጊቭስ ዋት ዲስፕሌስመንት ማለት ነው። ዲስታንሳችንስ 5 ሲደመር 4 ማለት ነው። ስለዚህ ግሬተር ኦር ኢኳል ቱ ዲስፕሌስመንት ማለት ነው። ማግኒቱድ ዲስፕሌስመንት ይበልጣል ማለት ነው። ማለት ከዲስታንስ ሁልጊዜ የዲስፕሌስመንት ማግኒቱድ ያንሳል እንደማለት ነው። ሌላኛው ደግሞ ዜሮ ይሆናል ማለት ከዲስታንስ ሁልጊዜ ከምን ይበልጣል ማለት ነው? ከዜሮ ይበልጣል እንደማለት ነው። ስለዚህ ምንም አይነት ዳይሬክሽን ስለሌለው ምን ይሆናል ማለት ነው? ሁልጊዜ ከዜሮ ይበልጣል ቫሉዋችን የምናገኘው ቫሉ ማለት ነው። ሌላኛው ዲስፕሌስመንት ካን ቢ ዜሮ ኔጌቲቭ አዝ ዌል አስ ፖዚቲቭ ማለት ነው። ለምሳሌ አንድ ኦብጀክት እዚህ ጋር አለ ሎኬሽን የሚባል ሌላኛው ደግሞ ሎኬሽን ቢ አለ እንበል። ስለዚህ አንድ ኦብጀክት ወደዚህ ከዚህኛው ሎኬሽን ተነስቶ ዞሮ መጥቶ ራሱ ኢኒሻል ፖይንት ላይ የሚያርፍ ከሆነ ዜሮ ነው የሚመጣው። ምክንያቱም ምንድን ነው እኛ ኤክስ እና ዋይ ብረን ዳይሬክሽን ብናስበው ወደዚህ ፖዚቲቭ ካለ ወደዚህ ደግሞ ኔጌቲቭ ነው ይሆናል አውቶማቲካሊ ማለት ነው። ስለዚህ ደርሶ ሲመጣ ምን ይሆናል ማለት ነው? ቫሉዋችን ዜሮ ይሆናል ማለት ነው። አንደኛው ይሄ ነው። ሁለተኛ ደግሞ ኔጌቲቭ የሆነበትን ፓርት ደግሞ ይህንን ምሳሌ ደግመን እንየውና ፖዚሽን ኤ አለኝ ፖዚሽን ቢ አለ። ስለዚህ ኦብጀክታችን ከዚህ ተነስቶ ቢ ደርሶ ተመልሶ አልፎት ቢሄድስ ያታቸኋል። ለምሳሌ ይህኛው 4 ሜትር ቢሆን እችኛው ደግሞ ኔጌቲቭ 6 ሜትር ሄደ። ምክንያቱም ዳይሬክሽን ስለሆነ ማለት ነው። ኔጌቲቭ 6 ሄደ ብሄድ ምን ቼንጁ ምን ይለማል? ማይነስ 6 ፕላስ 4 ጊቭስ ማይነስ 2። ስለዚህ ኔጌቲቭ ይመጣል ማለት ነው። ምናችን ዲስፕሌስመንታችን ለእኛ ደግሞ ፖዚቲቭ ነው። ፖዚቲቭ ሲሆን ደግሞ ምንድን ነው እንዴት ፖዚቲቭ እንደመጣ እንዲሆ ለምሳሌ ሎኬሽን ኤ አለኝ አለ ሎኬሽን ደግሞ ቢ አለኝ። ስለዚህ ከዚህ ፖይንት ተነስቶ እዛው ቢቆምስ እንችላልና ስለዚህ ይህኙ 4 ሜትር ብለን የምናስበው 4 ሜትር ሲቀነስ ዜሮ እዛው ቆመዋል ማለት ነው። ሌላኛውስ ከዚህኛው ፖይንት ወደ ቢ ፖይንት ሲሄድ ተመልሶ መጥቶ ሀፍ ላይ ቢቆምስ እችኛው 4 ሜትር ብለና ሀፍ ስንቀንስ በምን ሆነ? 4 ሲቀነስ 2 ይሆናል። ስለዚህ እችኛው ፖይንት እስካላለፈ ድረስ ፖዚቲቭ ነው የሚመጣው ቫሉዋችን የዲስፕሌስመንት ማለት ነው። ስለዚህ ሜን ዲፈረንሳችሁ ይሄ ነው። ሌላኛው ደግሞ ስፒድ ነው። ስፒድ ኢዝ ታይም ሬት ኦፍ ዲስታንስ ማለት ነው። ዲስታንስ ፐር ታይም ማለት ነው። ሌላኛው ስካላር ኳንቲቲ ነው። ሲምቦሊካ ደግሞ በቪ መግለጽ እንችላለን። ስለዚህ ስካላር ኳንቲቲውን ዳይሬክሽን የለውም ሬት ኦፍ ዲስታንስ ነው ማለት ነው። ምን ስፒድ። ሌላኛው ደግሞ ዩኒፎርም ስፒድ ነው። ዩኒፎርም ስፒድ ማለት የፓርቲክል ከቨርስ ኢኳል ዲስታንስ ዊዝ ኢንኢኳል ኢንተርቫል ኦፍ ታይም ማለት ነው። ተመሳሳይ የሆነ ዲስታንስ በተመሳሳይ የሆነ ታይም ሲጨርስ እንደማለት ነው። ኢን አዘር ወርድስ ስለዚህ ለምሳሌ 5 ሜትርን በ2 ሰከንድ እንደገና 5 ሜትርን በ2 ሰከንድ እንደገና 5 ሜትርን በ2 ሰከንድ ማለት ነው። ስለዚህ ኢኳል የሆነ ዲስታንስ ኢኳል በሆነ ታይም ይጨርሳል ማለት ነው። ዩኒፎርም ስፒድ የሚባለው ነን። ዩኒፎርም ስፒድ ከተባለ ደግሞ ምንድነው? ፓርቲክል ከቨርስ አን ኢኳል በደንብ አስምሩበት አን ኢኳል ዲስታንስ ኢን ኢኳል ኢንተርቫል ኦፍ ታይም። ስለዚህ አን ኢኳል የሆነ ዲስታንስ በምን ከቨር ያደርግና በተመሳሳይ የሆነ ሰዓት ይጨርሳል ማለት ነው። ለምሳሌ 5 ሜትርን በ2 ሰከንድ ከዛ 8 ሜትርን በ2 ሰከንድ 15 ሜትርን በ2 ሰከንድ ይጨርስልና ማለት ነው። ስለዚህ አን ኢኳል ዲስታንስ ከቨርድ ባይ ኢኳል ኢንተርቫል ኦፍ ታይም ማለት ነው። ሌላኛው ደግሞ አቨሬጅ ስፒድ ነው። አቨሬጅ ስፒድ ማለት ዘ ሬሾ ኦፍ ዘ ዲስታንስ ትራቨል ቱ ዘ ታይም ማለት ነው። ይህ ማለት ቶታል ዲስታንሳችን ሲካፈል ለቶታል ታይም ማለት ነው። ኢን አዘር ወርድስ ቪ አቨሬጅ ኢዝ ኢኳል ቱ ቼንጂን ኤስ ፐር ቼንጂን ታይም ማለት ነው። ሌላኛው ደግሞ ኢንስታንታኒስ ስፒድ ነው። ኢንስታንታኒስ ስፒድ ማለት ዘ ስፒድ ኦፍ ኤ ፓርቲክል አት ስፔሲፋይድ ታይም ኦር ሊሚቲንግ ዘ ቫሊው ኦፍ ዘ ሬሾ ኦፍ ቼንጂን ኤስ ፐር ቼንጂን ታይም ወይን ቼንጂን ቲ አፕሮችስ ቱ ዜሮ ማለት ነው። ስለዚህ አት ኢንስታንት ኦፍ ታይም ነው ማለት ኢንስታንታኒስ ስፒድ ማለት ወይ ደግሞ ቼንጂን ቲ አፕሮች ዜሮ ቼንጂን ኤስ ፐር ቼንጂን ታይም ጊቭስ ዲኤስ ባይ ቲቲ ማለት ነው። ስሞል የሆነ ቼንጅ ማለት ወይ ደግሞ አት ስፔሲፋይድ ታይም ያለችውን የሚነግረን ምን ይባላል? ኢንስታንታኒስ ስፒድ ይባላል ማለት ነው። ሌላኛው ሶስተኛ የምናየው ምንድነው? ዩኒፎርም ቬሎሲቲ ነው። ዩኒፎርም ቬሎሲቲ ማለት ዘ ማግኒቱድ ኦር ዘ ዳይሬክሽን ኦፍ ኢትስ ቬሎሲቲ ሪሜይንስ ዘ ሴም። ምን ማለት ነው? ማግኒቱዱ ዳይሬክሽኑ ምን ሳያደርግ ነው? ቼንጅ ሳያደርግ
ሲቀመ ይባላል ዩኒፎርም ቬሎሲቲ ማለት ነው። ስለዚህ ሁለቱም ሪሜይኒንግ ኮንስታንት ናቸው ማለት ነው። ከዚህ ማቀጠም ደግሞ ነን ዩኒፎርም ቬሎሲቲ ነው። ከዚህ ጋር አናሎጎስቱ ስፒድ ነው። ይሄ ነን ዩኒፎርም ቬሎሲቲ ስፒድ እንዳለው ምንድነው ነን ዩኒፎርም ቬሎሲቲ አለ። ስለዚህ ምንድነው እዚህ ጋር አቅጣጫ ብቻ ነው የጨመርነው እንጂ ሌላ ምንም አዲስ ነገር የለውም ማለት ነው። ስለዚህ አይዘር የማግኒቲዩድ ኦር ዳይሬክሽን ኦፍ ቬሎሲቲ ኦር ቦዝ ቼንጅ ሲያደርጉ ምን የሚባለው ነን ዩኒፎርም ቬሎሲቲ ወይ ደግሞ ቬሪያብል ቬሎሲቲ ይባላል ማለት ነው። ሌላኛው ደግሞ አቨሬጅ ቬሎሲቲ ነው። ዘ ሬሾ ኦፍ ዘ ዲስፕሌስመንት ቱ ታይም ቴክን ባይ ዘ ቦዲ ሴ ቶታል ዲስፕሌስመንት ፐር ቶታል ታይም ማለት እንችላለን። ሌላኛው ደግሞ ኢንስታንታኒየስ ቬሎሲቲ ነው። ዘ ሬት ኦፍ ቼንጅ ኦፍ ፖዚሽን ቬክተር ፓርቲክል ዊዝ ታይም አት አ ሰርቴን ኢንስታንት ኦፍ ታይም አለ ወይ ደግሞ ስፔሲፊክ ታይም አለ። ስለዚህ ቬሎሲቲያችን በምን መግለጽ እንችላለን? ዲኤስ ባይ ዲቲ መግለጽ እንችላለን ማለት ቪ ወይ ደግሞ ኢንስታንታኒየስ ቬሎሲቲያችን ማለት ነው። ሌላኛው የመጨረሻ የምናየው ደግሞ አክሰለሬሽን ነው። አክሰለሬሽን ዘ ሬት ኦፍ ቼንጅ ኦፍ ቬሎሲቲ ኦፍ አን ኦብጀክት ኢዝ ናውን አስ አክሰለሬሽን። ሬት ኦፍ ቼንጅ ኦፍ ቬሎሲቲ፣ ቬሎሲቲ ደግሞ የምናበር ሬት ኦፍ ቼንጅ ኦፍ ዲስፕሌስመንት ነው። ስለዚህ አናሎጎስ ናቸው እስካሁን ካየናቸው ጋር ማለት። ስለዚህ ዩኒፎርም አክሰለሬሽን ደግሞ ማለት ኢፍ ዘ ማግኒቱድ ኤንድ ዘ ዳይሬክሽን ኦፍ ዘ አክሰለሬሽን ሪሜንስ ኮንስታንት ማለት። ሌላኛው ደግሞ ነን ዩኒፎርም አክሰለሬሽን ወይ ደግሞ ቬሪያብል አክሰለሬሽን የምንለው ይሄ ደግሞ ማግኒቱዱ ወይ ዳይሬክሽኑ ወይ ደግሞ ሁለቱም ሲቀየሩ ምን ይባላል? ነን ዩኒፎርም አክሰለሬሽን ይሆናል ማለት። ሌላኛው አቨሬጅ አክሰለሬሽን ደግሞ ማለት ቼንጂንግ ቪ በር ቼንጂንግ ቪ ኦቨር ቼንጂንግ ታይም ወይ ደግሞ ቪ ፋይናል ማይነስ ቪ ኢኒሻል ብለን መግለጽ እንችላለን ማለት። ስለዚህ ልክ እንደ ኢንስታንታኒየስ ቬሎሲቲ ኤንድ ኢንስታንታኒየስ ስፒድ ምን አለ? ኢንስታንታኒየስ አክሰለሬሽን አለ ማለት ነው። ስለዚህ ይሄኛው አት ስፔሲፋይድ ታይም የምንናገርበት ነው ዲቪ ባይ ዲቲ ብለን መግለጽ እንችላለን።